እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር አምላካችን የተባረከ ይሁን። እድሉም ስለተሰጠኝ አመሰግናለሁ። ይሄንን ግሩፕ በዚህ መልኩ አላቀው ማለት በዚህ አደረጃጀት ማለት ነው። ግን ያው ግን ደግሞ በጣም እንተዋወቃለን ከሁሉም ጋር ማለት ይችላልለው። ስለዚህ ደስ ብሎኛል። ዳኒ ደውሎ ይሄንን ነገር እንድታዘጋጅ ብሎ ሲነግረኝ ትንሽ አመንትቼ ነበር። ምክንያቱም ሌሎች አናዎች ስለነበሩ እችለው ይሆን ወይ ወይ ጊዜ በቃኝ ይሆን ወይ ብዬ አንዳንድ ነገር ስለው ግድ የለም እንደዚህ እንደዚህ አለኝ። እዚህ ላይ ያተኩር እዚህ ላይ ደግሞ ያተኩራለሁ ብሎኝ ነበር። በደንብ አልሰማሁትም መሰለኝ። እሱ ያተኮረበት ላይም አተኩሬያለሁ፣ እሱ ያላተኮረበት ላይም አተኩሬያለሁ። ስለዚህ እሱ ያተኮረበትን ነገር በስሱ አልፈውና ዋናው ጉዳይ ሬሌቨንስ የሚለው ኤሪያ ላይ ትንሽ ጊዜ ለመውሰድ ሞክራለሁ። እንደተሰጠኝም ጊዜ 25 ደቂቃ ከቻልኩኝ በ24 ደቂቃ ለመጨረስ ሙከራ አደርጋለሁ። ስለዚህ ከሞላ ጎደል የመነሻውን ነገር ዴፊኒሽኑ ተርም ዴፊኒሽኑ ወይንም ደግሞ የዲክሽነሪ ትርጉሙን እዛ ላይ ብዙ ጊዜ ማጥፋትም የለብንም ወይም አይኖርብኝም። ኮንቴክስቱ ግን በጣም ወሳኝ ነው ብዬ አስባለሁ። እሱን እንደ መነሻ ያርጋለሁ። ወረቀቱ ይደርሳቸዋል ይመስለኛል። ኮንቴክስቱን ማንሳት ተገቢ ነው። ይሄ እቅበተ እምነት ጥሩ ነው ቃሉን አሁን አስተካክለልኛል። እቅበተ አቃቤ እምነት በሚለው ነበር እኔ ያሳስበ ነበረው። የበለጠ ያሳመነኝ እቅበተ እምነት ያልከው ነው። እና አውዱን ማሰው የተወለደበትን አውድ ራሱ ይሄ ዲሲፕሊን የተወለደበትን አውድ ማሰቡ በጣም ወሳኝ ነው። ጥንስሱ እንዴት ነበር የሚለውን ሪቲንኪንግ ዘ ታይም የሚለውን ነገር እንደመነሻ አድርጌዋለሁ። መንደርደሪያ ላይ ትንሽ ወደኋላ እንድንሄድ ማለት ነው። በዚህ ዘመን ብቻ የተፈጠረ ወይንም የኢንላይትንመንት ኦፍሹት አለመሆኑ ቀድሞም የነበረ ቅድም ዳኔ ብሎታል፣ ጠቅሷቸዋል እነዛንም ሰዎች። እና ወደዛ ታይም እንሄደው እነሱን ለማንሳት ፈልጌ ሳይሆን የተወለደበት አውድ የዲስፕሊኑን አስፈላጊነት ይጠቁመናል። አንደኛ፣ ሁለተኛ ኔቸሩንም በደንብ ይጠቁመናል። ብዙ ጊዜ ኔቸሩን ኮንፊውዝ ማድረግ ከሌላ ነገር ጋር ማደባለቅ ማቀላቀል በጣም የተለመደ ስለሆነ እሱንም ለማጥራት ያንን አውድ መፈተሽ ያንን ጊዜ ማየት በጣም ተገቢ ነው ብዬ አስባለሁ። እንግዲህ የተወለደበት አውድ ምንድን ነው ብለን ስንል እድሜ ጠገብ የሆኑ ሃይማኖቶች በነበሩበት ዓለም መካከል፣ እድሜ ጠገብ የሆኑ ፍልስፍናዎች በነበሩበት ጊዜ የተወለደ ዲሲፕሊን ነው። ስለዚህ ቀደም ብለው የመጀመሪያው መቶ ክፍለ ዘመን እቅበተ እምነት የሚባለው ቅድም በመጽሐፍ ቅዱስም በመጀመሪያውና በሁለተኛው መቶ ክፍለ ዘመንም የተጠቀሰው ጉዳይ የተወለደው እንዲወለድም ያስገደደው ሁኔታ ምንድን ነው ብለን ስንል ቀድመው የነበሩ ፍልስፍናዎችና ሃይማኖቶች ተገዳዳሪዎች ስለሆኑበት። ስለዚህ ዞሮአስተሪያኒዝም፣ ሂንዱይዝም፣ ቡድሂዝም፣ ጄይኒዝም ይሄ ክርስትና የሚባለው ያን በጣም ወጣት የሆነ እምነት ሲወለድ እነዚህን ሁሉ መቋቋም ነበረበት ማለት ነው። እነዚህን ሁሉ ጫናዎች መከላከል የሚችል አቅም ጡንቻ መፍጠር ስለነበረበት ምናልባት ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ አቅጣጫ አልሰጠበትም። አይሮን ነው ስላልሰጠበት አደጋ ውስጥ ገቡ የእሱ ተከታዮች ብዬ ልውሰድ። አደጋ ውስጥ ሲገቡ ይሄ ያስፈልገናል ብለው አሉ ብለን መውሰድ እንችላለን። ምክንያቱም ከሃይማኖት እነዚህ ቢያንስ ሾርት ሊስት ነው። ከዚህም በላይ ብዙ እምነቶች ኦልሬዲ አየሩን ተቆጣጥረውት ነበር። አሁን የጠቀስኳቸው ብቻ ከፍልስፍና ኖስቲሲዝም፣ ማኒኪያኒዝም፣ አግኖስቲሲዝም፣ ስኬፕቲሲዝም፣ አብሶሉቲዝም፣ ቢካሚንግነስ፣ ሪያሊዝም በእነዚህ ዝርዝሮች ውስጥ አሁን ጊዜው 24 ደቂቃ ነው እና አይበቃንም፣ ግን እነዚህ ሁሉ ባሉበት ነው የተወለደው ክርስትና። ስለዚህ ክርስትና ያንግ ከመሆኑ የተነሳ የእነዚህን ሁሉ ጫና መከላከል ስለነበረበት የግድ ምን ያስፈልገው ነበረ? አፖሎጀቲክስ ያስፈልገው ነበር። ስለዚህ ተቋቋሚ እንዲሆን፣ ተከላካይ እንዲሆን፣ መካች እንዲሆን ጥሩ ቋንቋን የሰጠን መካች መሆን እንዲችል መመከት አሁን የሰሞኑ ቋንቋም ስለሆነ በደንብ ይገባናል ብዬ አስባለሁ። ስለዚህ ፋይተር እንዲሆን ማለት ነው። ክርስትና ፋይተር ሪሊጅን እንዲሆን ማለት ነው።
refute ሊያደርግ ይችላል vindication ሊሆን ይችላል defense ሊሆን ይችላል ሌላም ሌላም ነገር ሊሆን ይችላል ግን fighter መሆን እንዲችል መብቃት እንዲችል ቁመናው የተሟላ እንዲሆን ቀድሞ የተፈጠረ ዛሬ ሳይሆን በመጀመሪያዎቹ ቀደም ከመቶ እስከ 165 ዓመተ ምህረት አካባቢ ያበበ የመጣ ከዛ በፊት በርግጥ እስከደም በኮርትሩም ሁኔታ ሶክራትስ እና ፕሌቶ ዲፌንስ ሲሰሩ ያው ፍሬሙ ነበረ ማለት እንችላለን ግን ክርስትና ራሱ እንዲህ አይነት ገጽታ እንዲኖረው አውዱ አስገድዶት በመጀመሪያዎቹ ወጥ ክፍለ ዘመን የተፈጠረ እንደሆነ እንመለከታለን ስለዚህ ዲፌንስ against attacks or illegal charges ወይንም ደግሞ ማጠል ሸቶችን መቋቋም እነት የሚባል ነገር እዛ የለም የሚል ነገር እነት የሚባለው ፍልስፍና ውስጥ ነው ያለው እነትን ፕሌቶ ተናግሮ ጨርሶታል እነትን ሶክራትስ ደርሶበታል እነትን ማነው የሚባለው ደርሶበታል ሄራክሊተስ ደርሶበታል ፐርሚንደስ ደርሶበታል ለከሌ ደርሶበታል ብለው እነሱ የጨረሱት እናንተ ምን አዲስ ነገር አላችሁ ብለው ለሚሉ ከሳሾች መልስ መስጠት መካች መሆን የግድ ስለነበረ የተፈጠረ ሳብጀክት ነው ብለን ማለት የምንችል ይመስለኛል ስለዚህ ክርስቲናን ምን ያደርጋል ፋይተር ታጋይ ሃይማኖት ታጋይ እምነት እንዲሆን የሚያደርገው ይሆናል ስለዚህ ኤሰንሱ ቅድም ተነግሯል ምንድነው የሚለውን ሐሳብ በበቂ ሁኔታ ስለሰማን ትንሽ ነገር እዚህ ላይ ምንድነው አንድ ወቅት ክሶች ነበሩብኝ ነው በግሌ ማለት ነው እና በጣም ክሶቹ ከአንድ ግለሰብ ተነስተው የቡድንም ሆነው ከቡድንም አልፈው የቤተክርስቲያንም ሆነው ከቤተክርስቲያንም አልፈው የአየር ሆነው ፌስቡክ ላይ ሁሉ ነበሩና በዛ ሁሉ ሂደት ውስጥ መልስ አልሰጠው አንድ ፊደል አልመለሰም just kept quiet ምክንያቱም አሁን እዚህ ቦታ አልናገር መጨረሻ ላይ ግን የመጨረሻው ወሳኝ አካል ላይ ደረሱ የመጨረሻው ይሄን ጉዳይ ይሄን ኬዝ የሚወስን በእኛ ቤተ እምነት ማለት ነው ለእነሱ ፊት ሲቆም እስካሁን አልተናገርኩም አልኳቸው ከዛም ከዚህም ታጣራላችሁ ዳኒም አንዱ አጣሪ ነበር እና ከዛም ከዚህም ታጣራላችሁ ዘም ዚህም ይባላል ይኸው ይሄ ነገር ከተጀመረ ብዙ ዓመታት እስቲ እኔ እንድናገር ፍቀዱልኝ አልኩት ዳት ኢዝ አፖሎጂቲክስ ዲፌንስ እኔ ራሴን መከላከል እንድችል እድል ይሰጠኝ ክርስትናም ራሱን መከላከል እንዲችል እድል ይኑረው ነው ከሞላ ጎደል ማለት የሚመችል ነው ኤሰንሱ ላይ ትንሽ ሊጨምር ብዬን አን አተምፕት ኦፍ ሰብስታንሺየቲንግ ቢብሊካል ክሌምስ ፐብሊክሊ ቢብሊካል ክሌምስ አሉ በእጃችን ናቸው እንሰብካቸዋለን ግን ደግሞ ወደ ፐብሊክ አልወጡም ወይም ደግሞ ሚስ ሪፕሬዘንት ተደርገዋል ሌላ ገጽታ ሌላ መልክ ሌላ ትርጉም ተሰጥቷቸዋል በተለይ አሁን እሱ ላይ በኋላ መጣ አሁን ያለንበት ፖለቲካል አትሞስፌር በራሱ አፖሎጂቲክስ በጣም በጣም አስፈላጊ የሚያደርገው ጉዳይ እንደሆነ ማሰብ እንችላለን ስለዚህ ቢብሊካል ክሌምስ እንላቸው ስለ እግዚአብሔር በጊዜ የነበሩ ያኔ አሁን ኮንቴክስቱን ወደ ኋላ መለስ ያየነውን ሰዓት ወይም ጊዜ ስናይ እግዚአብሔር ብሎ ሲናገሩ እናንተ የምታወሩት እግዚአብሔር ፕሌቶ ከተናገረው በምንድን ነው የሚሻለው ለሚባሉት ክስ በቂ የሆነ ራሽናል አቅም መፍጠር ነበር ትሪኒቲ እስካሁን ድረስ ከባድ ሳብጀክት ወይም ክሪስቶሎጂ ወይንም ክሪስቶሎጂን ብለን ክርስቶስ ኢየሱስ ሰው ተነስቶ በማያውቅበት ዓለም አንድ ሰው ተነስቷል ብሎ መናገር እኮ እብደት ነው አሜን ከኔ ጋር መሆናችሁን ቼክ ለማድረግ አንድም ሰው ባልተነሳበት ሁኔታ ከዛም በፊት ከዛም በኋላ ማለት ስለዚህ ያንን ኢሹ ያንን ሐሳብ ይዞ መቆም ማለት ከባድ የሆነ አቅም ይጠይቃል ወይም ደግሞ አንድም ሰው ያላባት ግን ከናት ባልተወለደበት ዓለም ውስጥ ክርስቶስ ኢየሱስ የሚባል ያላባት ኢንካርኔሽን ክርስቶስን ስንል አሁንም እንኳን ያስቸግረን እንኳን ያለው ስለዚህ አፖሎጂቲክስ ያስፈልጋል ሌሎችም ኢሹዎች አሉ ሜታ አፖሎጂቲክስ ቅድም ፊሎሶፊካል የተባለው እና ኤቪደንሻል አፖሎጂቲክስ አሁን ያለው ገጽታውን ከሞላ ጎደል የሚወክል ጉዳይ ወደ ዋናው ወደ ናስ ጉዳይ ስመጣ ወደ ኔ ድርሻ ስመጣ ሮል የሚለውና ሬሌቨንስ የሚለው ላይ ትንሽ ትኩረት ሰጥቼ ለመናገር ሞክራለሁ ስለዚህ ሮል ላይ ቅድምም ኦቨርላፕ ያደረግንባቸው ነገሮች አሉ ዲፌንዲንግ ሪሊጂየስ ትሩዝ ትሩ ሲስተማቲክ አርጊመንቴሽን ኤንድ ዲስኮርስ ኦር ዲቤትስ ኦቨር ዘ ሪሌሽንሺፕ ቢትዊን ሪሊጂን ኦር ዲስኮርስ አባውት ሪሊጂን ኤንድ ቲዮሎጂ የሚለውን ሐሳብ መያዝ የምንችል ይመስለኛል ከ
ከጠብ ካለው ከቤተ ክርስቲያን መድረክ ወይም ከቤተ ክርስቲያን ውቅር መውጣትንም የሚጠይቅ እንደሆነ እንመለከታለን። ስነ መለኮታዊ የሆነ ሳይንሳዊ የሆነ ታሪካዊ የሆነ ፍልስፍናዊ የሆነ እውቀቶች ሁሉ በበዙበት ዓለም ውስጥ ተወዳዳሪ መሆን እንዲችል የማድረግ ድርሻ እንዳለው እንመለከታለን። ቀደም ተጠቅሷል። ለምሳሌ ፍራንሲስ ቢያቲ የሚባል ሰው ዲፌንስ ኤንድ ቪንዲኬሽን ነው የሚያቀርበው። ሁለት ገጽታዎች አሉት። ዲፌንስ ቅድም የተባለው እና ቪንዲኬሽን ይሄም ቅድም ተጠቅሷል። ሁለቱ ገጽታዎች አሉ። መከላከል የሚችል አቅም ያለው ቁመናን መፍጠር አንዱ ጉዳይ ሆኖ ደግሞ ቪንዲኬሽን ይሄ ቪንዲኬሽን የሚለውን ሐሳብ ሞር ንባብ ብየዋለሁ እኔ ኢንተርፕሪቴሽን ይሉታል። ግን ዓለምን እና ነባራዊነትን በዓለም ላይ የሚከሰቱ አስተሳሰቦችን እና የአስተሳሰብ ውቅሮችን የምናነብበትን መነጽር መፍጠር መቻላችን የሚያሳይ ነው። ይሄ እንግዲህ አንዱ ሰው ተናገረው ነው። ቀደም የተጠቀሰው በርናርድ ግራም አንድ ሶስት ሐሳቦች ይመስለኛል ቀደም ተጠቅሷል። የክርስትናና የእውነትን ግንኙነት በበቂ ሁኔታ ምንድነው ይሄን ነገር እንደደግም የገፋፋኝ እውነት ምንድነው የሚለው ጥያቄ ጥንትም ነበርና ኢየሱስ ክርስቶስ ስለዚህ ጉዳይ መናገር ነበረበት በነበረበት ከተናገራቸው ነገሮች አሉ። እውነትም መንገድም ህይወትም እኔ ነኝ። ለምን እውነትን ሰው ሲፈልግ ኖራ ቀድሜ ልኩን እየፈለገ እኔ ነበር። ምናልባት ክርስቶስ ኢየሱስ ፋይናላይዝ አድርጓል ማለት ነው። ከዚህ ጋር ምቆም እውነት የሚባለው ነገር እኔ ነኝ በቃ ተዘግቷል። ከዚህ በኋላ ስለ እውነት አታስቡ የሚል አይነት መልስ ለሰጠ። ግን እውነት ማለት ደግሞ በዛ ፍሬምና በዛ ጥበት ውስጥ ብቻ የሚቀመጥ ነገር አይደለም። እውነት ማለት በእግዚአብሔር እጅ ያለ በጣም ኮምፕሬሄንሲብል ያልሆነ ተጨብጦ አንሶ ተቆጥሮ ተለክቶ የማይሰጥ እንደሆነ መግባባት ስላለ እንደውም አንዳንድ ጊዜ እኔም የማምንበት the truth or truth is as big as God as big as God ስለዚህ ድርሻችንን ያህል ነው የምናውቀው እንጂ እግዚአብሔርን አውቀን ካልጨረስን ትሩዝንም አውቀን ስለማንጨርስ ክርስትናም የዛን ያህል ከመደቡ መውጣት መቻል አለበት ማለት ነው። ከክርስትና ከእውነት ጋር ያለው ግንኙነት በሚያሳይ መልኩ ነው ይለዋል በርናርድ ግራም። ከዛ ደግሞ ኢንተርፕሪቴሽን ይለዋል ቅድም ተብሏል። ፓወር ኦፍ ኢንተርፕሪቴሽን ቅድም ቪንዲኬሽንም የተባለው ከዚህ ጋር ይሄዳል። ንባብ ማለት አንዳንዴ ሰው የማንበብ ችሎታ ችግር ነው ያለበት ማለቴ ቋንቋ ያነባል ችግር የለውም የተጻፈ ነገር እናነባለን ማንኛችንም ሁሉም ሰው ግን ሪያሊቲን ማለት ነው ሪያሊቲን ማንበብ ነው ስራቸው። እነዚህ በጣም እውቀት ላይ የሚያተኩሩ ሰዎች ነባራዊነትን መተንተን ላይ ነው የነባራዊነት ሁኔታ ምንድን ነው የሚለውን ነገር ያንን ደግሞ ክርስትና የማንበብ አቅሙ መገንባት ካለበት አፖሎጀቲክስ ያስፈልጋል። ይሄ ብቻም ሳይሆን ቅድም ዳንኤል አርጎ አስቀምጦታል ማጥቃት ደግሞ ያስፈልጋል። ይሄ የሚሊተሪ ተርሚኖሎጂዎች እዚህ ላይ መከላከል ብቻ ሳይሆን ደግሞ ምንድነው የሚባለው ሬፊዩቴሽን የሚባለው ነገርም በጣም አላስፈላጊ ጥቃቶችን መከላከል ብቻ ሳይሆን እንደገናም ደግሞ እንዳያጠቁ ዲተረንስ ያስፈልጋል የሚል ነገር አለው። እነዚህን ዘርዝሮ አስቀምጧል። ሌላው ሰው ደግሞ ጆን ፍሬም የሚባል ሰው በሶስት አስቀምጧቸዋል። ፕሩፍ ዲፌንስ እና ኦፌንስ ያስቀምጣል። ይሄ አፖሎጀቲክስ እና ሬይመንድ የተባለ ሰው ደግሞ አራት አድርጓቸዋል። ዲፌንስ፣ ቪንዲኬሽን፣ ሬፊዩቴሽን ኤንድ ፐርስዌሽን ብሎ ቅድም የወንጌል አቅጣጫውን ማለት ነው ፐርስዌሽን አይ ቲንክ ራምም ይሄንን ሼር ያደርገዋል። ፐርስዌሽን የሚለውን ፓርት ሼር ያደርገዋል። ያው ዲፌንስ ቅድም እንደተባለው ሚስ ሪፕሬዘንቴሽን ሲኖር ማጠር ሸት ሲኖር መከላከል ነው። ቪንዲኬሽን ሞር ኤፒስቴሞሎጂካል የሆነ ስነ እውቀታዊ አመክንዮአዊ በሆነ መንገድ ክርስትናን መቅረጽ ያስፈልጋል። በጣም ማንም የሚማረክበት ማንም ደግሞ የሚገዛለት እውነት መሆኑን ማሳየት መቻል ያስፈልጋል። ያ ደግሞ ኢንተርፕሪቴሽን ይፈልጋል፣ ንባብ ይፈልጋል። ኢንተርፕሪቴሽን ትርጉም ነው። ቀጥተኛ ትርጉሙ ግን ኢንተርፕሪቴሽን ሞር ኦፍ ንባብ ማለት ምንድነው ነባራዊ ዓለምን እና ህላዌን እና ራስን እነዚህ ነገሮች በሙሉ በደንብ አድርጎ መረዳት ማየት በተገቢው መነጽር ማንበብ ልንለው እንችላለን። ሬፊቴሽን ያው በጠላት ወረዳ ውስጥ መግባትን እና ዲተረንስን በሙሉ ያጠቃልላል። ፐርስዌሽን ሞር ዊክነስ ነው። ከክርስትና ሲቆም ማንም ሰው ይሄ በጣም ጴንጤ ማለት ኢዝ ላይክ
good for nothing. Yani balkisoch alu. Drom alu, zendrom alu. Ahun betele betam sa. Bente drom kula. Yetebale yallebet gize silohana min yasfetiga. Apologetics betam yasfetiga. Again the more ultimately witness more mechal. Ultimately yeuqet chwaat adellem. Ultimately minden. Sewoch medan allebacho. Persuaded mohon mechal allebacho. ለእውነት መገዛት መሸነፍ አለባቸው። ወደ ሬሌቫንሱ ይለፍ። ሬሌቫንሱ ላይ ያነሳዋቸው 16 ወይም 7 ነጥቦች ያለኝ ይመስለኛል። ጊዜ ሳልፈጅ እነሱ ላይ በጣም አተኩራለሁ። ወደኛ እናምጣው እሱ ላይ አተኩር ስለተባልኩኝ ማለት ነው። ያለንበት ዘመን ሁላችንም እናውቀዋለን። ኤጁን እናውቀዋለን። አንደኛው ትልቁ ተግዳሮታችን የድህረ ዘመናዊነት ተጽዕኖ ማለት ድህረ ዘመናዊነት ነው። የዛሬ 5 አመት ላነብ ሞክር ያለው የዛሬ 6 7 አመት የዛሬ 10 አመትም ሳላነባል ቀረም ካላጋነንኩኝ እና ድህረ ዘመናዊነት ጣፋጭ ቋንቋ ሆኖ ዝም ብለን ከሼልፍ ላይ እናወራው ነበር። አሁን ነው የገባኝ። አሁን በጣም ገባኝ። ግፍ በጣም ቤተክርስቲያን ውስጥ ጎልቶ ሲወጣ ሳይ በቃ ደንበኛ ቴስት የድህረ ዘመናዊነት ውሃ በደንብ ተጠጥቷል። ስለጠጣን ያንን ሪፍሌክት ያደርጋል። በቃ ቸርች ውስጥ ነው ያለው ግፉ። ስለዚህ አንዱ ቻሌንጃችን ሞር አፖሎጀቲክ ስታንስ አፖሎጀቲክ ፊቸር ፐርሰናሊቲ የሚያስፈልግበት አንዱ ምክንያት የድህረ ዘመናዊነት ተጽዕኖ የትላንትናን የሚጠላ ሌጋሲን የሚጠላ እውነትን የሚጠላ አሻራን የሚጠላ ትውልድ ነው የመጣ። ትላንትናን በቃ ረግጦ ነው በቃ እኔ ራሴ ወሳኝ ነኝ አሁን የሚል ሚኒንግ እዚህ ነው ብሎ የሚያምን ሚኒንግ የሚፈጠር ነው እንጂ ሚኒንግ universal አይደለም meaning ቋሚም አይደለም ብሎ የሚያምን አይነት ትውልድ እየተነሳ ባለበት ጊዜ apologetics ያስፈልጋል። ነገ አያስፈልግም የሚያውቅ ዛሬ ብቻ። ይሄ postmodernism በእነዚህ predictive prediction የሚባል ነገር የለም። በpostmodernism ነገ የሚባል ነገር የለም። ዛሬም ቢሆን ወሳኙ በዛ ስሜት ውስጥ ያለው ግለሰብ ብቻ ነው። ትላንትና ደግሞ ሁሉ በሙሉ በቃ ይሄ modernism ራሱ ይጠራል። ሞደርኒዝም ሞር ፋውንዴሽናል ኤንላይትመንት ኤጅ መስመር ነው የሚያሰማው። ይሄ ትሩዝ በቃ ምንድነው ማስት ቢ ዲፋይንድ ዋንስ ፎር ኦል ኤንድ ማስት ቢ ኢንዲጂናይዝድ ብሎ ነው የሚያምነው። ኖ እንደዚህ የሚባል ነገር የለም። ከኮንቴክስት አንጻር ከካልቸር አንጻር ከምን አንጻር ፖስት ሞደርኒዝም ጠቃሚ ሳይድ ሊኖረው ይችላል። ግን ፖስት ሞደርኒዝም ከጉዳቱ አንጻር አፖሎጀቲክስን በጣም ዲማንድ የሚያደርግ ነገር እንደሆነ እንመለከታለን። ከዚህ ጋር ተያይዞ የሚወለደው አናርኪ ስለሆነ አናርኪ በቃ የትም ቦታ ነው የሚወሰነው። የትም ቦታ ይወሰናል። ችግር የለውም። በቃ ሎካል ቸርች ውስጥ ምን ውሳኔ ይወሰናል። ከዛ በኋላ እዚያው ሎካል ቸርች ደግሞ ሌላ ሰው ሌላ ይወስናል። ከጎኑ ሌላ ይወስናል። ዲኖሚኔሽን ላይ በቃ በቤተ ክርስቲያን ኮንቴክስት እንኳን ስናየው ውሳኔ የሚባለው ነገር ዲሴንተር አንድነት የሚባል ነገር የለም። አናርኪ በጣም በጣም የነገጀል በዚህ በፖስት ሞደርን ኤጅ ምንድነው የምንለው በአማርኛችን መርህ የለሽ አናርኪ። አሁን እኔ ያለንበት ዘመን የመሳፍንት መጽሐፍ ላይ ያለውን ዘመን ያስታውሰኛል። የድህረ ዘመናዊነትን ዘመን ያስታውሰኛል። የድህረ ዘመናዊነት ደግሞ ዘመን በጣም የረገጠ ባለበት ዘመን ላይ እንዳለን አያለሁ። አሁን ያለንበት ሁኔታ በደንብ ሳጤ ነው። ስለዚህ የፖስት ሞደርን ተጽዕኖ ነው ሬሌቫንሱ፣ አናርኪ ነው ተጽዕኖ ሬሌቫንሱ። ከዚህ ጋር ተያይዞ የቸርች ኤንድ ስቴት ሪሌሽን ዶክተር አፎክ መኖሩ በጣም ደስ ይለኛል። ጨዋ ሆናለሁ እሱን ስላየሁኝ። ሂስትሪ ባለሙያው እሱ ስለሆነ ማለት ነው። በቤተክርስቲያንና መንግስት ያላቸውን ግንኙነትና ልዩነት በጥሩ ወረቀት ሲያቀርቡ ስላየሁኝ ሌላ ቀን ምናልባት እሱ ሲያቀርብ የምንሰማበት ይሆናል። ባጭሩ ግን አንዳንድ ነገሮች እንላለን በአክብሮት ማለት ነው። የዛን ያህል እንዳልሆነ ይሄ አውቃለሁ። በጋብቻ መስሏለሁ፣ በፍቺ መስሏለሁ፣ በግልሙትና መስሏለሁ። ግልሙትና ትክክለኛ ጥሩ ቋንቋ ላይሆን ይችላል። ግን የቤተ ክርስቲያንና የመንግስት ግንኙነት ነው አንዱ አፖሎጀቲክስን ዲማንድ የሚያደርገው። እንዲህ አይነቱ ነገር በጣም ሲቀላቀል ሲንታታ ትሩዙን ሲጨፈልቀው ስለምናይ እዚህ ላይ ያለውን ነገር ክሊር ማድረግ ያስፈልጋል ብዬ አስባለሁ። ይጋቡ ነው የምንለው ወይስ ይፋቱ ነው የምንለው ወይስ ደግሞ እየተጎመጃጁ ይኖሩ ነው የምንለው? ፍለርቲንግ የሚለው ነገር እሱ መጎምጀት የሚባል ነገር የለም። በሩቁ እሱም ይኖራል፣ ግን እሱም ይፈልጋታል፣ ይጓጓታል።
በባገኘው ቀዳዳ ለመግባት ይሞክራል ስቴትስን ጀነራሊ ነው ማወራው የኛን መንግስት ማለት አይደለም እና ጀነራሊ ስቴት ኤንድ ቸርች ሪሌሽንስ በሚለው በኮንሰፕቱ ነው ያወራን ያለነው ቸርችም ቢሆን ደግሞ በጣም በጣም የሚጓጉ የሚናፍቁ በቃ ለሃጫቸውን የሚያንጠባጥቡ ሰዎች አሉ በቃ መንግስት ቸርች እንዲገባ እነሱ መንግስት ውስጥ በቃ የሆነ አይነት ነገር እንደዚህ አይነቱ ነገር ላይ አፖሎጂስቲክስ በጣም አፖሎጂስቲክስ በጣም አስፈላጊዎች ናቸው ለጀስቲ ማርታ እንዲህ አይነት ነገሮችን ሲያዩ ነው የተወለዱት እና አውገስቲኖስ እና ካልቪን እንዲህ አይነቱን ነገር እያዩ መልስ ለመስጠት የተፈጠሩ እንደነበሩ እንመለከታለን ስለዚህ ወደ ፍቹ ነው የምንሄደው ወደ ጋብቻው ነው የምንሄደው ወይስ እየተጎመጃጀን ነው የምንዞረው ይሄንን መለየት ያስፈልጋል ማን ይለየው አፖሎጂቲክስ ይለየዋል ይሄ ሮል ኤንድ ኮል ኮንፊውዥን ይለዋል ሮል ኤንድ ኮል ኮንፊውዥን ዘ ሮል ኤንድ ኮል ኦፍ ዘ ቸርች ኢዝ ዲፈረንት ፍሮም ዘ ሮል ኤንድ ኮል ኦፍ ዘ ስቴት ግን አንድ ሜዳ ነው የሚጠቀመው ችግሩ እሱ ወይም ኤጀንቶቹ ሂውማንስ ናቸው ሼር ያደርጋሉ ጽሁፉ ላይ እንደም ላረጋው ስለሞከርኩኝ በዛ ምክንያት መነካካቱ የግድ ይኖራል ንግግሩን እንዴት አድርገን ማኔጅ እናደርጋለን እሱ እንግዲህ ጊዜ ተወስዶ የሚሰራበት ይመስለኛል ወይም የሚሰራበት ብዬ ማሳሰቢያ ልሰጥ ሞክራለሁ ሌላው ሬሌቨንሱን ሞር የሚያጎላው matters of cults and heresy የምንለው ጉዳይ ይሄ ካልቲክ ነገሮች በጣም በጣም አየሩን ተቆጣጥረውታል አሁን ወደ ሄረሲ ሊያድጉ የሚችሉ ማለት ነው የኛው ልጆች ኬት እንደሚያመጡት አይታወቁም አንዳንድ ያስተምሩ አላቸው በነገረ ክርስቶስ ዙሪያ በነገረ መጽሐፍ ቅዱስ ዙሪያ በነገረ እግዚአብሔር ዙሪያ በነዚህ ሁሉ ዙሪያ በቃ ምንም ያለ ምንም ፍርሃት ከመድረክ ላይ በቃ ቅጥ የሌለው ነገር ሲናገሩ እንሰማለን ካልቲክ ነገሮች ይበቅላሉ እነዚህ ካልቲክ ነገሮች ሶርሳቸው ከውጪ ነው የሚመጣው ግን ደግሞ ሜዳቸው የኛው መድረክ ስለሆነ አፖሎጂቲክስ እነዚህ የሚያስፈልጋል ደግሞ ፈሬ ለቀቁ ከካልቲክ ሌቨል ከዚህ ከኤረር ትንሽ ከፍ ካል ካልት ነው ካልት ጥሩ በግማሹ ነው ሞዷል ምን ማለት ነው ከካልት ነፃ አይደለም መጽሐፍ ቅዱሳችን ምክንያቱም ሪቹዋል አለ መጽሐፍ ቅዱስ መቅደስ አለ መሰዋት አለ ማረድ አለ ኢኖሰንት በጣም ምንም ያልተነካካ ንጹህ በግ ይምጣልኝ የሚል ማምላክ አለ ይመጣለታል ይታረድለታል እስ ካልቲክ ዳይመንሽን በበጉ በመጠኑ አለ ማለት የመጽሐፍ ቅዱስ መጨረሻም ላይ ክራይስት ሞቶልን አሜን ስለዚህ እሱ ራሱ ምንድነው ሞር ሪያሊቲ ኢንተርፕሬት ሲደረግ ካልቲክ ነው ዴፊኒሽኑ ሲምቦሊክስ ሆነ ማለት ነው ስለዚህ ክፉ ነው ማለት አይደለም ግን አድጎ አድጎ አንዳንድ ጊዜ ኮምፕሊትሊ ሄረሲ የሚሆን ደግሞ አለ ከኤረር ካልት ሄረሲ ስለሚሆን አፖሎጂቲክስ ነው ምክንያት ያስፈልጋል ሌላው ሀገር በጦርነት በምትወረርበት ጊዜ አሁን ባለንበት ሁኔታ ንባባችን ሁሉ ቅጣም ባሩ ይጠፋል አሜን ከኔ ጋር ናችሁ እንደ እንደጠፋ ማየውኔ ፌስቡክ ላይ ባለን ኢንጌጅመንት ሜጀር ማድረግ ታዘባለኝ የታዛቢነት ጸጋለ እና እዚህ ላይ ምንድነው ክርስቲያናዊ የሆነ ቁመናችን ምንድነው በእንደዚህ አይነት ጊዜ አፖሎጂቲክስ በዚህ ጊዜ ደግሞ በጣም ያስፈልጋል ለዚህ ኢንተርናሽናል ሪያሊቲ በጣም በድንገት ሲለዋወጥ አዲስ ፓራዳይም ሲመጣ አፖሎጂቲክስ የግድ ያስፈልጋል ቱ ሰርቫይቭ እንዲያደርግ ክርስቲያኒቲ ሰርቫይቭ እንዲያደርግ ማለት ነው። ስድስተኛ እንግዲህ ቁጥሩን ምናልባት እየዘለልኩ ነው ዝም ይሄድኩት ግን እያንዳንዱን ብየዋለሁኝ ሌላው ትሬንድ የመሆን ጉዳይ ሬሌቨንሱን የበለጠ የሚያቆለው ትሬንድ ዝም ብሎ በቅናት አይሆንም ማለት ምንድነው ከወንድሜ ከዮሄ ጋር አጋጣሚ ከሁለት ቀን ከሶስት ቀን በፊት እናወራ ነበርና ኢትዮጵያ ውስጥ ያለው ክርስትና ስል ያው ጀነራሊ ማወራው ባለኝ ትዝብት በሰው መስዬ ባወራው ጭንቅላት የሌለው እግር የሌለው ግን ደግሞ ልብ ያለውና ይሄ ያለ አይደለም እንዲህ የሚገበገብ አይነት ኢሞሽን ያለው ክርስትና አያለ በጣም ይሄ ራሽናል ሳይዱ በጣም የተጎዳ ማለት ነው እና ሳይኮሞተር ሳይዱ ደግሞ ይሄ እግር ሳይዱ ደግሞ የተጎዳ ለመሮጥ የሚቸገር ለመንቀሳቀስ የሚቸገር ፕራክቲካል ሳይዱ መሬት ላይ ያለው ነገር ችግር ያለበት ደግሞ ሄዱ ላይም ችግር ያለበት እንደሆነ እመለከታለሁ በሰው መስዬ ሳወራ የኮግኒቲቭ ሳይዱ ችግር አለበት አፌክቲቭ ሳይዱ ላይቭ ይመስላል ይህም ብለው የሚገፈገፉ የኢሞሽናል ነገሩ ምንም አንዲፋይን ሚስቲካል የሆነው ነገሩ በጣም እግሩ ላይ ደግሞ ችግር ያለበት መቆሚያው ላይ ሳይኮሞተር ሳይዱ ላይ ችግር ያለበት እንደሆነ ለዚህ ደግሞ ፕሮፐር ካሪክለም ያስፈልጋል ካሪክለሞቻችን ትኩረታቸው ምንድን ነው
copy paste curriculum እስከ መቼ ይዘን እንዘልቃለን? ወይም የዶኔሽን curriculum እስከ መቼ ይዘን እንዘልቃለን? ዶኔሽን ማለት ታውቃላችሁ አይደል? እኔ ኢንስቲትዩት አሁን እየመረው ነው ያለሁትና ገንዘብ እፈልጋለሁ። ገንዘቡን ከሰጠኝ ደግሞ curriculumን ማብረ ይሰጣል። ይሄን ካላስተማር ካንሰጠኝ ምንድን ነው? እሱን አስተምር ምንድን ነው ትርጉም? ምንድን ነው አገር ላይ ያለው ትርጉም? ቸርች ላይ ያለው ትርጉም ምንድን? እስከ መቼ ነው መሬታችን እንዲያስብ ካሪክለም ኮንቴክስቹዋል የሆነ ነገር ማንቀርጽ? ለዚህ ሁሉ አፖሎጂቲክስ አስ ፕሮፐር ቲዮሎጂ አስፈልጋል። ፕሮፐር ኢንተርፕሪቴሽን ቅድም ያለው ቬንዲኬሽን ዓለምን እስካሁን ካየንበትና አንዳንዶች ካሳዩን ባሻገር ወይም በዛ መሰረት ላይ ተነስተን ቬንዲኬሽን የተባለውን ነገር ይህን አፖሎጂቲክስ የሚረዳ እንደሆነ እንመለከታለን። ሪያሊቲን ብቻ ሳይሆን ባይብሉንም ጭምር አንዳንዱ ችግር መጽሐፍ ቅዱሳችንንም በአግባቡ ስለማናነበው ነው። ቅድም ኮንቴክስት እያለን በጥሩ ሁኔታ ያመጣው ነበር። ከዚህም ደግሞ የዘለለ ብዙ ነገሮች አሉት። ቋንቋ የሚባል ነገር አለ። የቋንቋ መስተጋብር የሚባል ነገር አለ። ሌላም ሌላም ታሪክ አለ። ለዚህ ሁሉ ጊዜ መስጠት የሚጠይቅ ነገር ነው። ስለዚህ ትሬኒንግ የሚባለው ነገር ደግሞ በጣም ወሳኝ ነው ለአፖሎጂቲክስ። በቅናት ብቻ በስሜት ብቻ የሚሆን አይደለም። እናንተን ማለቴ ግን አይደለም። ይህን ስል ጀነራል ነው። ሰባተኛውና የመጨረሻው the need of clearing the myopic visions on apologetic matters. Myopic ያልኩበት ዋናው ምክንያት ምንድነው? myopic የሚባለው ነገር ምንድነው? አማርኛችን ዳፍንት ይባላል። ዳፍንታ ይባላል። ልጆቹንም ሰው ሲሳደብ እይታው በደንብ ያልሆነ ማለት ነው። myopic vision እንዳንዴ ትንሽ ያውቃል ግን ደግሞ በቃ ያውቃል የሚባለው አይነት ችግሮች አለ። እነዚህን ነገሮች ማጥራት የአፖሎጂቲክስ ስራ ነው። በእነዚህ ምክንያቶች አፖሎጂቲክስ ኔሴሳሪ ነው። ታንክ ዩ ፎር ጊቪንግ ሚ ዲስ ቻንስ።